ሰላም ጤና ይስጥልኝ የተወደዳችሁ ለቤተሰብ ቤተሰቦች የዛሬ ሁለት ዜናዎች ማቅረባችንን ጀመረን አብራችሁን ቆዩ። ዶክተር ሙሉቀን ሀብቱ በጸጥታ ኃይሎች ቁጥጥር ስር ዋሉ። የዶክተር ሙሉቀን ሀብቱ ያለመከሰስ መብት በ93 ድምጽ ድጋፍና በ6 ድምጽ ተአቅቦ በአብላጫ ድምጽ ዛሬ ተነስተዋል። የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ነበሩትና ያለመከሰስ መብታቸው በአዲስ አበባ ከተማ ምክር ቤት የተነሳው ዶክተር ሙሉቀን ሀብቱ ከአዲስ አበባ ምክር ቤት ስብሰባ እንደወጡ ሲቪል በለበሱ ሰዎች መያዛቸው ተገልጿል። በፍትህ ሚኒስቴር የቀረበው ያለመከሰስ መብት ይነሳልን ጥያቄ ከጋራ መኖሪያ ቤቶች እጣ ወጣት ጋር በተያያዘና የተሰጣቸውን ስልጣንና ኃላፊነት በአግባቡ ባለመጠቀም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው እንዲጣራ ለማድረግ መሆኑ በምክር ቤቱ ተነስተዋል። በምክር ቤቱ ድል ተሰጥቷቸው ሐሳባቸውን የገለጹት ዶክተር ሙሉቀን በበኩላቸው ከነበረኝ ስብና አንጻር ሙስና የሚለው የሚገልጸኝ አይደለም ሲሉ የቀረበባቸውን ወንጀል አስተባብለዋል። ምስኪኑ ህዝብ ቆጥቦ ቤት እንዲያገኘው ፍላጎት ያሉት ዶክተር ሙሉቀን ድርጊቱ ተደርጎ ከሆነም እኔ ማዝኛለሁ ሲሉ የተባለውን የሙስና ወንጀል አለመፈጸማቸውን አስረድተዋል። የአዲስ አበባ ከተማ አስተዳደር 25491 የጋራ መኖሪያ ቤቶችን ለተመዘገቡና ለቆጠቡ ነዋሪዎች ለማከፋፈል ባለፈው ሐምሌ 1 2014 ያወጣውን እጣ መሰረዙ ይታወሳል። በሌላ ዜና በኮንዶሚኒየም እጣ ወጣት ላይ ያልቆጠቡና በወቅቱ ያልተመዘገቡ 172000 ግለሰቦችን ያለአግባብ እንዲካተቱ በማድረግ የተጠረጠሩ 8 ባለሙያዎች ፍርድ ቤት ቀረቡ። ከ14ኛው ዙር የ20/80ና 3ኛ ዙር የ40/60 የአዲስ አበባ ከተማ ኮንዶሚኒየም ቤቶች እጣ ወጣት ላይ ያልቆጠቡና በወቅቱ ያልተመዘገቡ ግለሰቦችን ያለአግባብ በእጣው እንዲካተት አድርጓል ተብሎ በወንጀል የተጠረጠሩ አመራሮችና የሶፍትዌር ባለሙያዎች ዛሬ በፌዴራል ከፍተኛ ፍርድ ቤት አራዳ መደብ አንደኛ የጊዜ ቀጠሮ ችሎት ቀርበው ጉዳያቸው ታይቷል። ፍርድ ቤት የቀረቡት ተጠርጣሪዎቹ የቴክኒክ ሙያ ስልጠና ICT ቢሮ ምክትል ኃላፊ አቶ አብርሃም ሰርሞሌ፣ የቤቶች ልማት ዳታ ቤዝ ቡድን መሪ ስመኛው አባትና የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሆን፣ ቃሲም ከደር እንዲሁም የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያዎች ሚኪያስ ቶሌራና የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ የሚባሉ ባለሙያዎች ናቸው። የፌዴራል ፖሊስ ኮሚሽን ወንጀል መርማሪ ተጠርጣሪዎች በኮንዶሚኒየም እጣ ወጣት ላይ 172000 ያልቆጠቡና ያልተመዘገቡ ግለሰቦች መካተታቸውን ከባንክ ከቀረበው ሲስተም ተረጋግጧል ብለዋል። ሂሳባቸውን የዘጉና የወጡ ግለሰቦች ሁሉ እንዲገቡ ተደርጓል ያለው መርማሪ በተለይም የ2005 ተመዝጋቢዎችን ወደ 97 ተመዝጋቢዎች በማስገባት ጭምር እጣው እንዲሰረዝና ከፍተኛ ኪሳራ እንዲደርስ ተደርጓል ሲል ፖሊስ ለችሎቱ አስረድቷል። ጉዳያቸውን የተከታተለው ጊዜ ቀጠሮ ችሎቱ መዝገቡን መርምሮ ትዕዛዝ ለመስጠት ለፊታችን ሰኞ ሐምሌ 11 ቀን ተለዋጭ ቀጠሮ ሰጥቷል። ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወሰነ። ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል መወሰኑን የአዲስ አበባ ዩኒቨርሲቲ አስታውቋል። የተማሪ ቢንያም ኢሳያስን ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅና የሕክምና ትምህርት ለተማሪው የትምህርት ሂደት ይረዳሉ ያሏቸውን አማራጮች ማቅረባቸው ይታወሳል። ሆኖም ተማሪ ቢንያም ብቸኛ ፍላጎቱ የሕክምና ትምህርቱን መማር እንደሆነ ገልጿል። በዚህም መሰረት የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱ ስብሰባ ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል ወስኗል። እስካሁን የተቋረጡ ትምህርቶችንም በማካካስ ትምህርቱ ካቆመበት እንዲቀጥል ይደረጋል ብለዋል ዩኒቨርሲቲው። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅና የሕክምና ትምህርት ቤቱ የተማሪ ቢንያምን ትምህርት የተሳካ እንዲሆን የሚችሉትን ድጋፍ ሁሉ እንደሚያደርጉም ተገልጿል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከኤደንበርግ ዩኒቨርሲቲ የክብር ዶክትሬት ተቀበሉ። ዶክተር ቴድሮስ አድሃኖም በጤናው ዘርፍ እያበረከቱት ላሉ አስተዋጽኦና ለዓለም ጤና መሻሻል በተለይም የነርሲንግና የአዋላጅነትን ደረጃ ከፍ ለማድረግ እየተጫወቱት ያለው ከፍ ያለ ሚና መሰረት በማድረግ እንደሆነ የክብር ዶክትሬት ያበረከተላቸው የኤደንበርግ ዩኒቨርሲቲ ይፋ አድርገዋል። ለዚህ ክብር መታጨቴ በዓለም ጤና ድርጅት ስም ላቅ ያለ ክብር ይሰማኛል ያሉት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የተሻለች ዓለም ለመፍጠር መረባረብ አለብን ሲሉ መልእክታቸውን አስተላልፈዋል። በኢትዮጵያ ዲጂታል ሎተሪ ተጀመረ። የብሔራዊ ሎተሪ አስተዳደርና ኢትዮ ቴሌኮም በጋራ በመሆን በኢትዮጵያ ለመጀመሪያ ጊዜ ዲጂታል ሎተሪ መጀመራቸውን አስታውቀዋል።
ሁለቱ ተቋማት ዛሬ በተፈራረሙት ስምምነት መሰረት አድማስ ሎተሪ የተባለ የዲጂታል ሎተሪ አስጀምረዋል። ኢትዮ ቴሌኮም በመግለጫው እንዳስታወቀው አዲሱ የዲጂታል አሰራር የብሔራዊ ሎተሪ አስተዳደር ከዚህ በፊት ለህትመትና ሌሎች ተያያዥነት ላላቸው ስራዎች ያወጣው የነበረውን ወጪ በከፍተኛ ሁኔታ የሚቀንስና ለደንበኞች ይበልጥ ተደራሽ ያደርገዋል ተብሏል። አድማስ ዲጂታል ሎተሪን ለመቁረጥ በቴሌ ብርና በ605 አጭር የጽሑፍ መልእክት መጠቀም እንደሚቻልም ለማወቅ ተችሏል። ደንበኞች የትኬት ግዢውን እንደፈጸሙ ወዲያውኑ የሎተሪ ትኬት ቁጥርና የኤሌክትሮኒክ ትኬት እጣው የሚጠናቀቅበትን ቀን ትኬቱን በገዙበት የዲጂታል ሎተሪ አማራጭ ማለትም ከቴሌ ብር በ127 ወይም በብሔራዊ ሎተሪ አስተዳደር በ605 የሚደርሳቸው ሲሆን የሎተሪ ትኬት ዋጋም ደንበኞች ካላቸው የቴሌ ብር አካውንት ተቀማጭ ገንዘብ ወይም አየር ሰዓት ላይ ተቀናሽ የሚደረግ ይሆናል። ዶክተር ሙላቱ ተሾመ በኬንያ ሚካሄደውን ምርጫ የሚታዘብ የኢጋድ ልዑክ እንዲመሩ ተመደቡ። የኢትዮጵያ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ ነሐሴ 9 ቀን 2022 የሚካሄደውን የኬንያ ፕሬዝዳንታዊ ምርጫ የሚታዘበውን የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ልዑክ እንዲመሩ መመደባቸውን ኢጋድ ባወጣው መግለጫ ይፋ አድርገዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጉዳዩን በተመለከተ በሰጡት መግለጫ ዶክተር ሙላቱ ተሾመ እጅግ የተከበሩ የፖለቲካ መሪና ልምድ ያላቸው ዲፕሎማት መሆናቸውን ገልጸው እርሳቸው የኢጋድን ልዑክ እንዲመሩ በመመደባቸው ክብር ይሰማናል ብለዋል። ኢጋድ የኬንያን ፕሬዝዳንታዊ ምርጫ እንዲታዘብ የኬንያ ምርጫና የድንበር ጉዳዮች ኮሚሽን እምነት የጣለብን በመሆኑ ክብር ይሰማናል ሲሉም አክለው ገልጸዋል። ኬንያውያን በቀጣዮቹ 5 ዓመታት የሚመሯቸውን መሪ ለመምረጥ ጥቂት ጊዜያት ቀርተዋቸዋል። የቀድሞ የጋምቢያ የስለላ ተቋም ኃላፊ የሞት ፍርድ ተፈረደባቸው። የጋምቢያ ፍርድ ቤት በቀድሞ ፕሬዝዳንት ያህያ ጃሜህ የጭካኔ አገዛዝ የመጨረሻ ቀናት በ2016 በአንድ የፖለቲካ መብት ተሟጋች ላይ ግድያ የፈጸሙ የሀገሪቱን የቅድሞ የስለላ ኃላፊ ያንኩባ ባጅዲና ሌሎች 4 የደህንነት አባላት ላይ የሞት ፍርድ ተፈርዶባቸዋል። የፖለቲካ መብት ተሟጋቹ ኤብሪማ ሶሎ የተቃዋሚው የተባበሩት ዲሞክራሲያዊ ፓርቲ ግንባር ከፍተኛ አመራር የነበረ ሲሆን በጸረ መንግስት ተቃውሞ በያህያ ጃሜህ አገዛዝ ዘመን ታስረዋል። ከሁለት ቀናት የእስር ቆይታ በኋላ በድብደባ ህይወቱ አልፏል። የፖለቲካ መብት ተሟጋቹን ግድያ ህዝባዊ ቁጣውን በማባባስ ለ22 ዓመታት ስልጣን የጨበጡት ፕሬዝዳንት ጃሜህ ከስልጣን እንዲወገዱ ምክንያት ሆነዋል። ጃሜህ እንደ አውሮፓውያን አቆጣጠር በ2017 ወደ ኢኳቶሪያል ጊኒ ሸሽተው በስደት ላይ ይገኛሉ። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።